አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ዩቲዩብ ተከታታዮች እንደውም ቤተሰቦች እንዴት ናችሁ? ልጅ ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው፣ ሁሉ መልካም ነው። እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁኝ ማለት ነው። እንሻላ ይጠቅማቸዋል ብዬ አስባለሁኝ። ማለት ብዙ ነገር የምንፈልግ ልጆች አለንና እኛ ደግሞ ያኔ ብዙ እንደዚህ የምንፈልጋቸው ቢኖሩ እንደዚህ በቀላሉ የምናገኝበትን አናቅምና እኔ ደግሞ የሆነ ሱቅ አጋጣሚ ሄጄ በጣም ከኢትዮጵያ ያልተናነሰ ሱቅ ነው ማለት ያልተናነሰ ማለት በቃ ኢትዮጵያ ሁሉ ነገር አለ አይደል? ገበያ ሄደን የምንፈልገው ነገር ሄደን ገዝተን እንደምንመለሰው ሁሉ እዚህም ደግሞ በአረብ ሀገር ሁሉም ነገር የተሟላ ሁሉም የምንፈልጋቸው ነገሮች ከቅመም እስከ ክሬሞች ማለት ነው እና በጣም ሀሪፍ ነገሮች የምንፈልጋቸው ነገሮች አሉና እንደምትመለከቷቸው ሁሉም ነገር የተሟላ ነው። አብሽ አለ፣ ቡና፣ ቁንዶ በርበሬ እዚህ ሀገር ያው ለቅመም ምናምን በጣም ተፈላጊ ነው እና እሱ ለራሱ አብሽ፣ ተልባ፣ ብቻ ብዙ ነገሮች አሉና በጣም ነው የተገረምኩት። ቪዲዮውን እስከ መጨረሻው ተከታተሉ። በመጀመሪያ ሁላችሁም ላይክ ሸር በማድረግ እንዲሁም ደግሞ ለሶፊ ዩቲዩብ ወይም ደግሞ ለቻናሌ አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ወይም ደግሞ በማጥቆር ቤተሰብ እንደሆኑ በአክብሮት ጠይቃለሁኝ። ቪዲዮ ያው እንደሚመቻች ተስፋ አደርጋለሁኝ። ሁሉንም እንደምትመለከቱት ሙሉ ነው ማለት ነው። ከቅመማ ቅመሞች የጀመረ ማለት ነው። ቪዲዮውን እስከ መጨረሻ ተመልከቱት፣ ሁሉንም ትመለከታላችሁ እንሻላ። ሁላችሁም ላይክ እንዲሁም ደግሞ ሸር ማድረግ የምትችሉ ሸር፣ አዲስ የሆናችሁት እንደነገርኳችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንደሆኑኝ በአክብሮት ጠይቃለሁኝ እንሻላ። ቪዲዮውን እስከ መጨረሻው ተከታተሉ